በጤናው ዘርፍ የተመዘገቡ ውጤቶች ቀጣይነት እንዲኖራቸው ተመራቂ ተማሪዎች ፍትሐዊ ተጠቃሚነትና ጥራት ላይ ትኩረት ሰጥተው እንዲሰሩ የጤና ጥበቃ ሚኒስትሩ ዶክተር ከሰተ ብርሃን አድማሱ አሳስቦ የጅማ ዩኒቨርሲቲ በተለያዩ የትምህርት መስኮች ያሰለጠናቸውን 1672 ተማሪዎች አስመርቋል። ከተመራቂዎች መካከል 228ቱ በተለያዩ የሕክምና ዘርፎች በዶክትሬት ዲግሪ የተመረቁ ናቸው። በመረቃው ስነ ስርዓት ላይ ዶክተር ከሰተ ብርሃን አድማሱ እንዳሉት ኢትዮጵያ በጤናው ዘርፍ በተለይ የህፃናትና እናቶች ሞትን 75% የኤችአይቪ የሚያዙ ዜጎችን ቁጥር ደግሞ 90% መቀነስ ይችላልች። ባለፉት 10 ዓመታት በሀገሪቱ የወባ ወረርሽኝ አለመከሰቱንም ተናግሯል። በመሆኑም እነዚህ ውጤቶች ቀጣይነት እንዲኖራቸው በዘርፉ የተመረቁ ባለሙያዎች የበኩላቸውን ድርሻ እንዲወጡ ነው ያሳሰቡት። የጅማ ዩኒቨርሲቲ ፕሬዝዳንት ዶክተር ፍቅሬ ለሜሳ ተመራቂ ተማሪዎች በትምህርት ቆይታቸው የቀሰሙትን እውቀትና ክህሎት በስራ ዓለም ላይ በመተግበር ህብረተሰቡን በቅንነት እንዲያገለግሉ ጥሪ አቅርበዋል። ተመራቂ ተማሪዎች በበኩላቸው በሰለጠኑበት የትምህርት መስክ ውጤታማ ስራ በመስራት ህብረተሰቡን በታማኝነት ለማገልገል ዝግጁ መሆናቸውን ተናግሯል። ሪፖርተራችን ሰለሞን ጸጋይ እንደዘገበው ቀደም ሲል በአዲስ አበባና አካባቢው ቡራዩና ዓለም ገና የኢታኖል ቤንዚን ድብልቅ ምርት ሲሰራጭ መቆየቱ ይታወሳል። ይሁን እንጂ የኢታኖል ምርት አቅርቦት በመቋረጡ የተራ ቤንዚን የችርቻሮ መሸጫ ዋጋ ማውጣት አስፈላጊ ሆኖ ተገኝቷል። በመሆኑም በአዲስ አበባና አካባቢው ቡራዩና ዓለም ገና ከነገ ጥቅምት 16 2007 ዓ.ም ጀምሮ እስከ ጥቅምት 30 2007 ዓ.ም ድረስ የተራ ቤንዚን የችርቻሮ መሸጫ ዋጋ 20 ብር ከ99 ሳንቲም ሆኗል። የንግድ ሚኒስቴር ለኢትዮጵያ ብሮድካስቲንግ ኮርፖሬሽን በላከው መግለጫ እንዳስታወቀው በቀጣይም በዓለም ገበያ ላይ የሚኖረውን የነዳጅ ዋጋ ሁኔታና የኢታኖል ምርት አቅርቦትን መሰረት በማድረግ እንዳስፈላጊነቱ ማስተካከያ ሊደረግ ይችላል። የፌዴራል ትራንስፖርት ባለስልጣን የተስተካከለውን የነዳጅ ዋጋ መሰረት በማድረግ በአዲስ አበባ ከተማ በሚኒባስ ታክሲ ትራንስፖርት አገልግሎት ታሪፍ ላይ ከጥቅምት 16 እስከ ጥቅምት 30 2007 ዓ.ም ድረስ የሚቆይ የታሪፍ ማሻሻያ አድርጓል። በመሆኑም እስከ 2.5 ኪሎ ሜትር የጉዞ ርቀት 1 ብር ከ90 የነበረው ታሪፍ በነበረበት ይቀጥላል። ከ2.6 እስከ 7 ኪሎ ሜትር 2 ብር ከ90 ሳንቲም የነበረው 2 ብር ከ95፣ ከ7.1 እስከ 10 ኪሎ ሜትር የነበረው የ4 ብር ከ15 ሳንቲም ታሪፍ 4 ብር ከ20፣ ከ10.1 እስከ 12 ኪሎ ሜትር የጉዞ ርቀት 4 ብር ከ20 የነበረው 4 ብር ከ30 ሲሆን ከ12.1 እስከ 15 ኪሎ ሜትር 5 ብር ከ40 የነበረው ታሪፍ ደግሞ 5 ብር ከ50 መሆኑ ተገልጿል። የፌዴራሊዝም ጽንሰ ሐሳብና ተገባበርን በመላው ሶማሊያ በማስረጽ ረገድ የሶማሊያ ፖለቲከኞች፣ ምሁራንና ዲያስፖራዎች በጋራ ሊሰሩ እንደሚገባ ተገለጸ። በሶማሊያ ፌዴራሊዝም ላይ በአዲስ አበባ ሲመክር የነበረው ጉባኤ ተጠናቋል። ሀብታሙ ጣይር ሶማል በለድ ደመር ፈኩል ትውልደ ሶማሊያዊው አህመድ ጃማ በአሁኑ ወቅት በስዊዘርላንድ ጄኔቭ የፓርላማ አባል ናቸው። ሁሌም የትውልድ አገሬ ጉዳይ ያሳስበኛል የሚሉት ሚስተር አህመድ ጃማ ከአራት ዓመታት በኋላ ወደ ሰላም እየመጣች ላለችው ሀገሬ የበኩሌን መወጣት አለብኝ በሚል በአዲስ አበባ በተካሄደው የሶማሊያ የፌዴራሊዝም ጉባኤ ላይ ተካፍለዋል። 24 ሰነ ሶማል ፊያ ሐርብ ተሰወር ጥፍል እሊ ካን ዑምሮ 5 ሰነዋት ሶማሊያ ላለፉት 24 ዓመታት በጦርነት ላይ ነበር የቆየችው። እስኪ አስበው አንድ ህፃን ጦርነቱ ሲጀመር እድሜው 6 ቢሆን አሁን 30 ዓመቱ ነው። አብዛኛው የሶማሊያ ህዝብ በዚህ እድሜ ክልል ውስጥ ያለ ነው። ይህ ትውልድ ስለ ህግና ስርዓት፣ ስለ መንግስት አይነቶች፣ ስለ ሀገር ፍቅር ሊኖሩ የሚችለው አረዳድን ማሰብ ቀላል ነው። የሶማሊያ መልሶ ግንባታ ይህንን ሁሉ አስተሳሰብ መቀየርን ያካትታል። እኛ በውጭ ያለን ሶማሊያውያን የያዝነውን እውቀትና ገንዘብ ይዘን በመምጣት የበኩላችንን መወጣት ይገባናል። የሶማሊያ የፌዴራሊዝም ስርዓት ተስፋና ፈተናዎቹ እንዲሁም ስርዓቱ ስኬታማ እንዲሆን ምን ምን ጉዳዮች መሟላት ይገባቸዋል በሚል በሀገሪቱ ጉዳይ በአዲስ አበባ ሲመክር የነበረው የሶስት ቀናት ጉባኤ ተጠናቋል። በጉባኤው ማጠናቀቂያ ላይ በኢትዮጵያ የሶማሊያ አምባሳደር አህመድ አብዲ ሰላም የፌዴራሊዝም ጽንሰ ሀሳብና አተገባበርን በመላው ሶማሊያ በማስረጹ ረገድ የሶማሊያ ፖለቲከኞች፣ ምሁራንና ትውልደ ሶማሊያውያን በጋራ ሊሰሩ ይገባል ብሏል። የዓለም ባንክ ሊረዳን ይችላል። ዓለም አቀፉ ማህበረሰብ ምክር ሊለግሰን፣ መላው ዓለምም ከጎናችን ሊቆም ይችላል። እኛ ሶማሊያውያን ተማምነን በአንድ ላይ ካልቆምን ሌላው ነገር ዋጋ አይኖረውም። በዚህም የሶማሊያ ፖለቲከኞች፣ ምሁራንና ትውልደ ሶማሊያውያን ህዝባችንን በማስተማር የበኩላቸውን መወጣት አለባቸው። Every time I see a criticism by a Somali professor, I say, but why doesn't he come and fix it himself? የሶማሊያ ፕሮፌሰሮች ሀገሪቱ ያለችበትን ቀውስ አስመልክተው ሁሌም ትችት ሲጽፉ አነባለሁ። የሚገርመው ነገር ግን እነዚህ
ምሁራን መጥተው ችግሩን ካላስተካከሉት ማን ያስተካክለዋል? አሁን ሶማሊያውያን በሙሉ በጋራ የሚቆሙበት ወቅት ላይ እንገኛለን። በሲቪል ሰርቪስ ዩኒቨርሲቲ የዲፕሎማሲ ትምህርት ቤት ምክትል ዳይሬክተር የሆኑት ረዳት ፕሮፌሰር መሐመድ አብዱላሂ በጎሳ የተከፋፈለውን የሶማሊያን ማህበረሰብ ለመምራት ፌደራሊዝም ሁነኛ መፍትሄ ነው ይላሉ። የተለያዩ ጎሳዎች አሉ። ጎሳን መሰረት ያደረገ ልዩነቶች አሉ። በዛ ልዩነት ከሀገሪቷ ከፍተኛ ሆነ ማጥ ውስጥ ገብታለች። ከዛ ማጥ ውስጥ የሚያወጣት ብቸኛው ስርዓት ፌደራሊዝም ነው መሆን ያለበት።